እንግዲህ ከያውዌ በኋላ ልጆች የተለያዩ ነገሮች ብንሰራም ያውዌን ቀጥሎ ሌላ ጉራግኛ የያውዌግ ወይ ደግሞ የኮረምቶ ውየግ ወይም ደግሞ ኮረምቶ የሚል ሙዚቃ ከጉራጌ ጋር አብሮ የኖረ የዜማ አይነትን ተንተረሰን ስለ ጉራጌ ባህል ሴት ማንነት የሚያወጋ ሙዚቃ እንግዲህ በላይፍ ኮንሰርት ጀምረናል። ላይፍ ኮንሰርቱ በጣም ደስ ይላል። ለኔም አዲስ ኤክስፒሪየንስ ነው። በአኩስቲክ ባንድ ጆይን አረጌ ወይ ደግሞ ተሳትፌ የሰራውበት ትልቅ ኤክስፒሪየንስ ያረኩበት ደስ የሚል ሳውንድ ያለው ኮንሰርት አርገናል። ያ ማለት ግን ለሙዚክ ቪዲዮአችን ድግስም ነው። እየመጣ ነው ያ ሙዚክ ቪዲዮ። ሰባቱንም የጉራጌ ቦታዎችን እየዳሰስን የሰራነውን ኮረምቶ የሚል ሙዚቃ ከውየግ የዜማ አነሳስ ተነስተን የጉራጌን ሴት ምናወራበት ነገር ያው እንግዲህ ለህዝቡ ለማቅረብ ተፍ ተፍ ይያልን ነው። መጀመሪያ ግን ያው ዛሬ ኮንሰርቱ በአርትስ ቲቪ ፕሮዲውሰርነት ለህዝብ ይደርሳል። ደስ የሚል ጊዜ እንደሚኖረን አስባለሁ። እኔም ደስ ብሎኝ ነው እንግዲህ እየጠበቅኩ ያለሁት። ውየግ በማህበረሰቡ ለመላው ዓለም በለው ለመላው አፍሪካ ሞዴል ሊሆን ወይ ተምሳሌት ሊሆን የሚችል የማህበረሰብ ባህልና ወይ አካሄድ አለው ጉራጌ እንደማንኛውም ብሔር ማለት ነው። ፒኤች ምናምን ምናምን ብለታች ሰርተፍኬት ልክ እንደምትለው እንደዚህ የሚወራረድ የማዕረግ አሰጣጥ አለ። ያ እንግዲህ ውየጋማ የሚባሉ ትላልቅ አባቶች ውየግን ተመርኩዘው በውየግ ዜማ እያወደሱ ያንን ሰው እያሞካሹ ያረገውን ገድል እያወሩ ከእንደገና ለማህበረሰቡ ተምሳሌት እንዲሆን በኃላፊነት የሚሰጡበት የዜማ አይነት ነው። እሱን ተንተርሼ ያ እነዛ ታሪክ የፈጠሩ ሰዎችን ኢቭን ወደፊት ታሪክ የሚሰሩ ሰዎችንም ሁሉ ዘርዝሬ ባልጨርሰውም እነሱን ነው የጋማ የሚባሉት ትንቢተኛም ናቸው። ኢቭን የመጀመሪያው ዜማ ቲትረሳ ያሜኸማ ሐሮሙ የጋማ ድብር የሐርኸ ወርውረህር ይብሮባንማ ኤ ወደ አማርኛ ስታመጣው ያንድን ሰው አረማመዱን ሁኔታውን አደማመጡን አካሄዱን አይተው ያ ሰው ምን ሊሆን እንደሚችል ገና ከልጅነቱ ምን አይነት ቫልዩ ያለው ነገር ሊያረግ እንደሚችል አካሄዱን ሁኔታውን አይተው መገመትም ችለው ያን ነገር እንዲያዳብር መንገድም የሚመሩበት የሚያወዱስበትም ማዕረግም የሚሰጡበትም የዜማ አይነት ነው። እሱን ተንተርሼ ነው ድሮ በልጅነቴ አባቴ ገጠር ለመስቀል ሄዶ ሲመጣ ቀርቷቸው ወይዛ ደግሞ ውየጋማዎቹን ውየግ ሲያደርሱ ቀርቷቸው ሲመጣ አጠገቡ ቁጭ ብዬ ስሰማው የነበረውን ዜማ ነው። አንድ ጉራግኛ አልበሜ ላይ መስራት አለብህ የሚል ከጓደኞች አብሶ ትልቁን ድርሻ የሚወስደው ሰለሞን ኃይለ ማርያም ነው። ትልቅ ግፊት ያደርግ ነበር። ከዛ የዛ ፕሬዠር ይመስለኛል ያቺ ዜማ ከስንት ዓመት በኋላ በልጅነቴ የሰማኋት ዜማ በህልሜ መጣች ማለት ነው። የሞት ሞቴ በእንቅልፍ ልቤ የእሷን መነሻ ጻፍኩኝ ወይ ዜማውን ቀዳሁት። ከዛ ተንተርሼ ነው ሙሉ አሁን የኮረምቶ ሙዚቃ ዜማው ተሰርቶ ግጥሙን እዛ ላይ ጽፌበት ያው ለዚህ ቀን ወይ ዛሬ ለምናወራበት ቀን የደረሰው። መልካም የገና በዓል እንኳን መጣችሁልን። እዚህ ማገር ያላችሁ እንኳን ለዚህ ቀን ለገና በዓል እንኳን አደረሳችሁ እላለሁኝ። መልካም የበዓል ጊዜ። በጣም አመሰግናለሁ። መውደድ ክብሩ ነኝ። መልካም ጊዜ። ኮረምቶና ሰብዘበሩ ሁቴ ሄዳ ባሁ ፈጀ ጃዱ ሄታ ወንደሬባ ንጉሶና የኖንቅ የገኔ ምና